ጤና ይስጥልኝ። በተለያየ ዓለም ለምትገኙ ውድ ኢትዮጵያውያን አስፋ ወልዴ ነኝ። ዛሬ አጠር ያለ ቪዲዮ ስለ ቀጥተኛ ሽያጭ ኢንዱስትሪ ወይም ስለ ቀጥተኛ ሽያጭ ያለውን ነገር ሼር ላደርጋችሁ እወዳለሁ። እሱም የማሳያችሁ በኩባንያችን ነው። ሁለት አይነት ግብይት አለ፣ ዘልማዳዊ እና ቀጥተኛ ሽያጭ የሚባል አለ። እያንዳንዱን ነገር በደንብ ሼር አደርጋችኋለሁ ብዬ አምናለሁ። ይህም ደግሞ በደንብ ከራሳችን ጋር በምንሰራው ስራ ጋር ተያይዞ ማለት ነው። ምሳሌም የምጠቀምላቸው የኩባንያችን ምርቶችን ነው የምጠቀመው። እነዚህን ምርቶች እያንዳንዱ ደረጃዎቹ ምን እንደሆኑ ለማሳየት እሞክራለሁ ማለት ነው። ለምሳሌ አንድን ምርት ከአምራች ወደ ተጠቃሚ ለማድረስ ብዙ ቻናሎች አሉ። አጠር አድርጌ ግን እኔ በአራት መልኩ አሳያቸዋለሁ። የመጀመሪያውን ቻናል አምራች የሚባለው ወይም ፋብሪካ ወይም አምራች እዚህ ጋር ቢሆን ከአምራቹ ተጠቃሚው ጋር እዚህ ጋር ለመድረስ ብዙ ቻናሎች አሉ። እዚህ ውስጥ ብዙ የሚተላለፉ መንገዶች አሉ ማለት ነው። ከአምራቹ ቀጥታ ማንንም ሰርቭ የሚያደርገው እዚህ ጋር ከአምራቹ ወደ አስመጪ የሚባል አካል አለ ማለት ነው። ከዚህ ጋር ወደዚህ የሚመጣበት መንገድ አለ። ከአምራቹ ከፋብሪካ ወደ አስመጪ የሚባል አካል አለ። አስመጪው ደግሞ ቀጥታ ለማን ይሰጣል? ለጅምላ አከፋፋይ ይሰጣል ማለት ነው። ጅምላ አከፋፋዩ ደግሞ ለማን ይሰጣል? ለቸርቻሪ ወይም ሱቅ በሰፈራችን ላሉ። በዚህ መሃል ብዙ አሉ፣ ሌላም ጅምላ አከፋፋይ አለ። ግን አጠር አድርጌ ነገሩን ላሳያችሁ ስለፈልኩ ነው። ከዛ እኛ እዚህ ጋር አለን ማለት ነው። ተጠቃሚዎች እዚህ ጋር አለን። ለምሳሌ አንድ ነገር ወሰድላችሁ፣ ይሄን ስልክ ብወስድላችሁ ከዚህ ከፋብሪካው 500 ብር ብገዛው፣ ከፋብሪካው 500 ብር ቢሸጥልኝ ለማን? ይሄ ነጋዴ ነው። እዚህ ጋር ለአስመጪው 500 ብር ቢሸጥለት፣ 500 ብር የገዛው ሰውዬ ደግሞ ድጋሚ ለማን ይሸጥለታል? 1000 ብር አድርጎ 500 ጨምሮ ለዚህ ለጅምላ አከፋፋይ ይሸጥለታል። ጅምላ አከፋፋይ ደግሞ ድጋሚ ለማን ይሸጣል ይሄን ስልክ? 500 ብር ጨምሮ። ለምን? ነጋዴ ነው፣ ማትረፍ አለበት፣ ግድ ነው። ይሄ የንግድ ባህሪ ስለሆነ ማለት ነው። 500 ብር ጨምሮ 1500 ብር ለቸርቻሪ ይሰጥለታል። 1500 ብር ደግሞ ጨምሮ እዚህ ጋር 500 ብር ጨምሮ እዚህ ጋር ድጋሚ ለኛ 2000 ብር ቢሸጥልን፣ ምሳሌ ነው ነግራችሁ፣ 2000 ብር ቢሸጥልን፣ በመካከሉ ምን ያህል ቻናል አለ? እነዚህ ቻናሎች አሉ። ግን ከፋብሪካ ወይም ከካምፓኒ ብንገዛ ግን 500 ብር ነበር። ስንት ጨመርን? 1500 ብር ጭማሪ አለው ማለት ነው። እኛ ጋር ሲደርስ 2000 ብር ነው የገዛነው። ይሄን ስልክ እዚህ ጋር ሲደርስ 2000 ብር ገዛነው ማለት ነው። ዋጋ ይጨምራል። ለምንድን ነው የጨመረ ካልን፣ አንድ ብዙ ነገር የአውራጅ ጫኝ አለ እዚህ ጋር፣ ንግድ ነው። ድጋሚ የተለያዩ ማስታወቂያዎች ይሰራሉ። ከዚህ ወደዚህ ሲሄድም እንደዛው፣ እያንዳንዱ ብዙ ነገሮች ቻናሎች ላይ የሚተላለፉ ነገሮች አሉ። በዛ ምክንያት ምን ሆናል? ዋጋው በጣም ውድ ይሆናል። እዚህ ጋር 500 ብር መግዛት እየቻለን 2000 ብር የምንገዛ ከሆነ የ1500 ብር ልዩነት አለው ማለት ነው። እሱ ብቻ አይደለም፣ ፎርጀሪ የሚባል አለ። እዚህ ጋር አይኮፒ የምንለው የለም፣ እዚህ ጋር ስልክ አይኮፒ አለ፣ ፎርጀሪ ይበረታታበታል። ቅድሚያ ያልተከፈለበት ማስታወቂያ ይሰራበታል ማለት ይሰራበታል። ቅድሚያ የተከፍሎበት ማስታወቂያ ይሰራበታል። ይሄ ምርት ቢሸጥም ባይሸጥም፣ ይሄ ስልክ ቢሸጥም ባይሸጥም ማስታወቂያቸው መሰራታቸው የማይቀር ነገር ነው። ይሄ አልተሸጠም ብር መልስልኝ የሚባል ነገር የለም ማለት ነው። በምንድን ነው? ይሄ ዘልማዳዊ ግብይትን ነው ያሳየኋችሁ። ማስታወቂያ ተሰርቶ እኛ ብዙ ማስታወቂያ እንሰራለን፣ ግን አይከፈለንም በዘልማዳዊ ግብይት። በቀጥተኛ ሽያጭ ግን እነዚህ ቻናሎች በሙሉ ይወጣሉ ማለት ነው። እነዚህ እንዳለ ይወጡና ምንድን ነው የሚሆነው? ቀጥታ ከአምራቹ ወደ ተጠቃሚው። እኔም የምሰራበት ድርጅት ይህንን ስራ ነው የሚሰራው ማለት ነው። አምራቹ ካምፓኒው እንዲህ የተለያዩ ሰፕሊመንቶች፣ የጤና መጠበቂያ ምርቶች አሉ፣ ኮስሞቲክሶች አሉ፣ እንዲሁም ደግሞ ኒውትሪሽናል ሰፕሊመንት የሚባሉ አሉ። እነዚህን ምርቶች ያመርታል። እነዚህን ምርቶች ቀጥታ ከራሱ ከፋብሪካ ወይም ካምፓኒው ኤጀንት አድርጎ ወይም ወኩል ያስቀመጣቸው ድርጅቶች አሉ። ከነዛ ሄደን ነው እኛ የምንገዛው ማለት ነው። ስልክ ላይሆን ይችላል። እነዚህን ሰፕሊመንቶች የምንገዛው ከዚህ ፋብሪካው ነው ወይም ካምፓኒው ነው። ካምፓኒው ማን ይወክላል? እዚህ ጋር ያስቀመጣቸው የራሱ ምናምን ድርጅቶች አሉ ወይም ብራንቾች አሉ፣ ብራንች ኦፊሶች አሉ። እነዛ ብራንች ኦፊሶቹ ምን ያደርጋሉ? ምርቱን ለእኛ ይሸጥልናል። እኛ መጠን ከካምፓኒ እንገዛለን ማለት ነው። ምንም አይነት የዋጋ ውድነት ሳይኖረው በጣም ዲስካውንት በሆነ መልኩ፣ ዋጋው በጣም በቀነሰ መልኩ፣ በጣም ጥራታቸው የጠበቁ ናቸው። እኛ ለምሳሌ በዘልማዳዊ ግብይት ቅድም ባልኳችሁ ቻናል ላይ ሰው አስተዋውቆ አይከፈለውም። እንዴት ብትሉኝ፣ እኔ አሪፍ ምግብ ከተመገብኩኝ ሂጄ ለጓደኛዬ በጣም ምርጥ ምግብ እኮ እዛ ቤት አለ ብዬ ልናገር እችላለሁ። በምናገርበት ሰዓት የንግዱ ባለቤት ትርፋማ ነው ያገኛል፣ ግን እኔ 5 ሳንቲም አይከፈለኝም።
እኔ ለጓደኛዬ ስነግረው ጓደኛዬም ከተመቸው ለአንድ ጓደኛዬ ይናገራል። ሴቶች ብዙ ጊዜ የሚያስተዋውቁት ምንድነው? ጸጉራቸው ሲሰሩ ጸጉርሽ የተሰራ ሲባል ወይ እዛ ቤት ነው በጣም ቆንጆ ተሰራለች ይባላል። ያንን ነገር ደግሞ ድጋሚ እሷም ለሌላ ሰው ትናገራለች። ያ ማስተዋቂያ ነው። ቢከፈለንም ባይከፈለንም ማስተዋቂያ እንሰራለን። ይሄ ተፈጥሯዊ ነገር ነው። ሰው መናገር አያቆምም ሁሉ ጊዜ ማለት ነው። ግልጽ ነው። እዚህ ጋር ግን ተናግረን አስተዋውቀን ምን ይደረግልናል? ይከፈልልናል። ከታ መጥተው ካምፓኒው የሚከፍለን ተርፎት ወይም እርዳታ ድርጅት ሆኖ በፍጹም አይደለም። ካምፓኒ የሚከፍለን ምን ስለሆነ ነው? እኛ ስላስተዋወቅንለት ነው። ማውዝ ቱ ማውዝ አድቨርታይዝመንት ይባል። ቃል ለቃል ማስተዋወቂያ ነው እየሰራን ያለ ነው። ዘለማዳይ ግብይት ላይ ግን ቴሌቪዥን ላይ ይተዋወቃል፣ ሬዲዮ ላይ ይተዋወቃል፣ ጋዜጣ ላይ፣ ሌሎችም ነገሮች ላይ ይተዋወቃል። ግልጽ ነው። እዚህ ጋር ግን እኔ ለጓደኛ ለምወደው ለምቀርበው ጓደኛ ስለ ምርቶቹ ጥቅም እናገራለሁ። እሱም ደግሞ ይጠቀምና ለሌላ ለሚቀርበው ሰው ይናገራል። ያንን በማድረግ ምርቱ ሲሸጥበት ካምፓኒ ኮሚሽን ደግሞ ለኛ ይከፍለናል። ለምን? ለሬዲዮ፣ ለቴሌቪዥን፣ ለጋዜጣ ስለማይከፍል የሚከፍለው ለኛ ይከፍለናል። ከየትም አመጡ አይደለም። ደግሞ ጥራታቸው የተጠበቁ ምርቶችን እናገኛለን። እዚህ ቀጥተኛ ሽያጭ ላይ ሆነ ምንም አይነት ፎርጀሪ አታገኙም እዚህ ላይ። ለምን? ቀጥታ ከፋብሪካው ነው የምትገዙት። ይሄ በመሃል ያሉ ቻናሎች ናቸው እኮ ምርቱ ፎርጀሪ እንዲሰራ የሚያደርጉት። ለምሳሌ አይኮፒ ሳምሰንግ አለ አይደል? ያ ነገር የሚሆነው አስመጭና ጅምላ ከፋፋይ የሚባሉት ናቸው ይሄ ነገር የሚሰሩት እንጂ ፋብሪካው በራሱ መቼም ፎርጀሪ አይሰራም። ፎርጀሪ ሰራ ማለት ስራው ዲስካውንት ምንም ነገር ጥቅም አያገኝም፣ ከገበያ ይርቃል ማለት ነው። በጣም ውድ ሲሆን የመጀመሪያ ተጎጂ ማን ነው? እኛ ነን አይደል? እዚህ ጋር ይሄን ስልክ 2000 ብር ሲገዛ ተጎጂ እኔ ነኝ እንጂ ማን አይደለም? ፋብሪካው አይደለም። የመጀመሪያ ተጎጂ እኔ ነኝ። ለምን? የ1500 ብር ዋጋ ጭማሪ ተጨምሮብኛል። ቀጥታ ከፋብሪካውስ በገዛ ጋር 500 ብር ቀጥታ ገዛ ነበር። ይሄ ዋጋው በጣም ይጨምራል። ሁለተኛው ካምፓኒ ይጎዳል። ለምን ካላችሁ ፎርጀሪ ይበረታታበታል ወይም ፎርጅድ ይሰራበታል። ፎርጅድ ሲሰራ ወይ ያ ካምፓኒማ ፎርጅድ ያመርታል ብለን ከዛ ካምፓኒ እንድንርቅ ያደርገናል። ያ ካምፓኒ ከገበያ ይወጣል ማለት ነው። ኮምፒታንት መወዳደር አይችልም ከሌላው ጋር። ስለዚህ ይሄንን ነገር ለማድረግ እነዚህ ምርቶች እኛም ስንሰራ ወደዚህ ኩባንያ አስገብታችሁ ስትሰሩ እነዚህ ምርቶች ቀጥታ ከፋብሪካው ነው የምትወስዱት እንጂ ሌላ በመሃል የትኛውም አይነት ቻናል የለም። እናንተ ስታስተዋውቁ እነዚህ ምርቶች ስታስተዋውቁ ካምፓኒው ደግሞ ለእናንተ ይከፍላችኋል። ከየትም አመጣው አይደለም። ለሬዲዮ፣ ለቴሌቪዥን፣ ለጋዜጣ የሚከፍለውን ብር ነው ለኛ የሚከፍለን እንጂ ተርፎት አይደለም። ግልጽ ነው። ለምንድን ነው እንደዛ ሬዲዮ ላይ ቴሌቪዥን ላይ የማይታወቀው? ኔትወርክ ማርኬቲንግ ወይም ቀጥተኛ ሽያጭ ላይ ምንም አይነት ሚዲያ አድቨርታይዝመንት አይፈቀድም። ህጉ ስለሆነ ከ8000 በላይ ድርጅቶች አሉ ኔትወርክ ማርኬቲንግ ላይ። ግን እነዚህ ሁሉ ምንድን የሚያደርጉት ማውዝ ቱ ማውዝ አድቨርት ቃል ለቃል ማስታወቂያ ነው። ቃል ለቃል ማስታወቂያ በመስራታቸው እነዚህን ምርቶች በመጠቀም ካምፓኒው ምን ያደርጋል? ይከፍለናል። ለኛ ለምንድን ነው ብሬ የማወጣው የሚል ሰው ብዙ ይኖራል። በነገራችን ላይ በጣም ብዙ አይነት ምርቶች አሉ። ቱስፔስት አለ፣ በጣም ኦርጋኒክ የሆነ የሚገርም የጥርስ ብሩሽ አለ ከነ ሳሙናው ማለት ነው። የሚገርም ነው ይሄ፣ በጣም ጥራት ይጠበቃል። ሳሙናዎች አሉ ለፊታችን የሚሆኑ በጣም የሚገራርሙ ሳሙናዎችን የምንገዛው በብራችን። ይሄ ፊትን በጣም ያለሰልሳል፣ የፊት ጥራትን ውበትን የሚጨምር ሳሙና ነው። በጣም የሚገርሙ ሳሙናዎች ናቸው እዚህ ጋር የምታያቸው። እነዚህ ሁሉ ምርቶች በብራችን ነው የምንገዛው ማለት ነው። ካልሽየም፣ የወገብ ህመም ያለበት ሰው፣ ብዙ ከጤና ጋር እክል ያለባቸው ሰዎች እነዚህ ምርቶች በመጠቀም ጤናቸውን መጠበቅ ይችላሉ ማለት ነው። እንዲህ አይነት ምርቶችን ነው ከካምፓኒ እየገዛን ምን የምናደርገው? ጤናችንን የምንጠብቀው ማለት ነው። ስለዚህ እነዚህ ነገሮችን ቀጥታ ከካምፓኒው እንድንገዛ ነው ይሄ ኔትወርክ ማርኬቲንግ ወይም ቀጥተኛ ሽያጭ ለኛ መንገዱ ያመቻቸልን ማለት ነው። ስለዚህ ሁላችንም ይሄን ምርት ስንገዛ ቀጥታ ከፋብሪካው ስለሆነ ምንም አይነት ኬሚካል ያልተደረገባቸው ኦርጋኒክ የሆነት ነው እነዚህን ምርቶች ናቸው እና ካምፓኒው አምርቶ ለእኛ የሚያቀርብልን እኛም ደግሞ ተጠቅመን ብር የሚከፈለን። እስቲ የትኛው ምግብ ቤት ሄዳችሁ በልታችሁ ጓደኛችን ወስዳችሁ የሚከፍላችሁ ለእናንተ? እንደ የፈለገ ውጤታማ ቢሆን አንድ ቀን እንኳን መክፈል አይደለም ሊጋብዛችሁ አይችልም። ስለዚህ እዚህ ጋር ግን በሚገርም ሁኔታ ሰዎችን ህይወት እየቀየርን አመለካከት እየቀየርን ተጨማሪ ገንዘብ ማግኘት እንችላለን፣ ደስ በሚል ሁኔታ በፍቅር እየሰራን ማለት ነው። ስለዚህ ቀጥተኛ ሽያጭን በደንብ ሊገባን ይገባል። በዚህ መልኩ ቀጥታ እነዚህ ቻናሎች ወይም በመሀል ያሉትን አስመጪ፣ ጅምላ ከፋፋይ፣ ቸርቻሪ የሚባሉ ነገሮችን ምን እናደርጋለን? እናስወጣቸውና ቀጥታ ከተጠቃሚ ከፋብሪካ ወደ ተጠቃሚ ዋጋው ቅናሽ ያደርገዋል። ብዙ ነገሮች ቤኔፊት የሆኑ ጠቀሜታዎችን
እናገኛለን ማለት ነው። ከዚህ ኩባንያ ጋር ስንሰራ ይሄን ኔትወርክ ማርኬቲንግ አንዱ ለየት የሚያደርገው ይሄ ነው። ምንም አይነት ፎርጀሪ አይታየበትም። ዋጋው በጣም ርካሽ ነው። በተጽኖ ክልሉስ መስራት የሚቻል ማለት ከሚቀርባቸው ከመታቋቸው ከሚያቋቸው ሰዎች ጋር መስራት የምትችሉበት ቢዝነስ ነው ማለት ነው። እነዚህ ነገሮች እየተጠቀመ ጤናችን እየተጠቀመ እየተበቀለ አንድ ሰው ታሞ ሆስፒታል ሄዶ ብዙ ብር ሊያወጣ ይችላል። ግን ቀድሞ ጤናው ግን መጠበቅ ይችላል። እነዚህ መድኃኒቶች አይደሉም። ብዙ ሰው መድኃኒት ይላል፣ በፍጹም መድኃኒት ሊተኩም አይችልም። እነዚህ ማለት ነው መድኃኒት ማለት የሆነ ህመም አለ። ለዛ ህመም ስፔሲፊካሊ ራስ ምታት ካለብን ለራስ ምታት ተብሎ የተዘጋጀ መድኃኒት ነው። ያ ሄዶ ታርጌቱን ሲመታ ያንሻል ይለናል። እነዚህ ግን ስሩ ፕሮሰስ ነው ማለት ውስጣዊ ሰውነታችንን ነው የሚጠግኑት ማለት ነው። ለዛ ጊዜ ይፈልጋሉ። ዛሬ ተጠቅመን ዛሬ ለውጥ አላመጣም። አንዳንድ ሰዎች ዛሬ ወስዶ ተጠቅሞ ምንም አይ ለውጥ አላየውም እኮ ይላሉ። በፍጹም ዛሬ በዛሬ ለውጥ አታገኙም። ሳምንት ወራቶች ማክሲመም። ትክክለኛ ለውጥ ማየት የሚፈልግ ሰው ለሶስት ወር ተከታታይ መጠቀም አለበት። ትክክለኛ ነው ጤናውን መጠበቅ የሚፈልግ ሰው። እኔ ብዙ እኔ ራሴ እንደዚህ ጨጓራ ችግር ነበረብኝ። በጣም ጨጓራ ያመኝ ነበር። ከዛ የዚህ ኩባንያ ምርቶችን ተጠቅሜ ነው ራሴን በደንብ አሁን ጨጓራ የሚባል ነገር የለብኝም። አዳማ ዩኒቨርሲቲ ስማር ብዙ ፔን ነበር። ከሁለተኛ አመት ጀምሮ እስከ አምስተኛ አመት በጣም ብዙ ያመኝ ነበር። ጨጓራ ምክንያት ስፔሻል ቴስት ተብሎ ነበር ምግብ የምመገበው ማለት ነው። ግን አሁን ይሄው በዚህ መልኩ ኩባንያችን ምርቶች በመጠቀም ጤናዬን መጠበቅ ችያለሁ። እናንተም ባላችሁበት ሆናችሁ ይሄንን የመሰለ ኔትወርክ ማርኬቲንግን በፍቅር ከምትወዷቸው ከምታከብሯቸው ሰዎች ጋር እየሰራችሁ አብራችሁ መለወጥ የምትችሉበት ለውጥን ስኬትን በገንዘብ ብቻ ላይሆን ይችላል። ለውጥ ማለት በአመለካከት የንግግር ክህሎታችን በማሳደግ የገንዘብ አያያዛችን ላይ በማህበራዊ ህይወታችን ላይ በመንፈሳዊ ህይወታችን ላይ በብዙ ነገሮች እንድንታነጽ የሚያደርገን የሚገርም ኢንዱስትሪ ነው። ያላወቀው ሰው በደንብ እንዲያውቀው ፈልጋለሁ። እኔም የተቻለኝን ሁሉ ኮንትሪቢዩት አደርጋለሁ። ሊቭ ዩር ድሪም ብዬ ቻናሉን የከፈትኩት ለዛው ነው። ሊቭ ዩር ድሪም ማለት በአማርኛው ህልምህን ኑሮ ህልም ስትኖር ለሌሎችም ትኖራለህ፣ ትተርፋለህ። ስለዚህ እኛ አንድ የራሳችን የሆነ ነገር ስናወጣ ሌሎችም እንደዛ ማውጣት ይችላሉ። ስለዚህ በዚህ መልኩ የዛሬውን ፕሮግራሜ አጠናቀዋለሁ ማለት ነው። እሱም ይህንን ቻናል የምትከታተሉ ሁላችሁ ማለት ነው ይጠቅማል ብላችሁ የምታስቡት ጥሩ ነገር ያገኛችሁትን ነገር ኮሜንት ማድረግ ይቻላል፣ ሼር ማድረግ ይቻላል፣ ላይክ ማድረግ ይቻላል። ድጋሚ ለጓደኞቻችሁ ሼር አድርጓቸው፣ ይጠቀሙበት። እናንተ ያወቃችሁትን ነገር የተመቻችሁን ያልተመቻችሁን አይደለም። አንተ አንቺ አንድ ነገር ከተማርሽ ያን ሰው መማር አለበት ብዬ አምናለሁ። ለዛም ነው ናሽናሊ ወይም ዓለም አቀፍ የሆነ ቻናል እየተጠቀምን ያለ ነው። ስለዚህ ሁላችንም እንጠቀም፣ እንማማር። የሚያስፈልጋችሁን ደግሞ ፐርፐስፉሊ በዚህ በኩል ብታስተምረን የምትሉን ነገር ካለ የማውቀውን ለማስተማር ዝግጁ ነኝ። አመሰግናለሁ። በስኬት ጫፍ እንገናኝ። ታንክ ዩ።